አንድ መንግስት ማለት ለሀገር ከፍተኛ ኃላፊነት ያለው ነው። እሱ ራሱ ይሰርቃል መልሶ። ፊታችን ያለው 5 ዓመታት ትክክለኛ የመሸጋገሪያ ጊዜ መሆን አለበት። ብልጽግና በየነ የኔ አባል ነው ብለው ያውቃሉ? የተናገሩትን ለመፈጸም የሚንቀሳቀሱ የበላይ መሪ አሉ። ከችግር ውስጥ እቺ ሀገር ወጥታ አታውቅም። ምክትል ዋና ዳይሬክተር ምናምን ማለት መንግስት ከሚሰጣቸው ሹመት ከሚባሉት ውስጥ የመጨረሻው ነው። ከዚያ በታች የለም። ከዚያ በታች መምሪያ ኃላፊ ነው። ማሹማ ህገወጥ መንግስት ነህ ይላል። ህገወጥ ነህ እየተባለ እየተዛተብህ በምን አይነት የተረጋጋ ልቦና ነው ይህንን የውስጥም የውጭም ተፈታታኝ ያለባትን ሀገር በሚፈለገው በራዕዩ መሰረት ይዞ ለመዝለቅ ተዋናዩ ብዙ ነው። ሰዎች እንግዲህ እርሶ ምሁር ነዎት፣ ምሁር ያደባባይ ምሁር የሚባል ነዎት። በተለይ ደግሞ የተፈጥሮ ሳይንስ ምሁር ነዎት። ፖለቲካውን የተቀላቀሉት እንግዲህ ባንድም በሌላ ምክንያት፣ በተለይ መሰረታዊ ምክንያት ይሆናል። ሀገራችን አጣችሁ ከሚባለው እንቁ ምሁር መካከል እርሶ ወንድም ይገኝበታል። በዚህ የፖለቲካ ትኩሳት እስካሁን የደረሰበትን ድምዳሜ ደረጃም ማወቅ እንዳልተቻለ የተገለጸበት አግባብ አለ። የህወሓት መራሹ ቡድን ኢህአዴግ ከተቋቋመ በኋላ ወይም በሽግግር መንግስት ባለበትም ሰዓት እርሶ በተቃዋሚ ጎራ እንደተሰለፉ ነው የቆዩት። አሁን ደግሞ የለውጡን ስርዓት ተከትለው በኃላፊነት ቦታ ቆይተዋል። ለኢህአዴግ መሰረታዊ ድክመት ምንድን ነበር? ኢህአዴግን በተለይ ኢህአዴግ ተተክየበታለው ለመቶ ዓመትም አልነቀለበትም ብሎ ያስብበት የነበረው የፖለቲካ ስርዓት በትንሽ ጊዜ ውስጥ ሲገረሰስ አይተናል እና ምንድን ነበር የኢህአዴግ መሰረታዊ የፖለቲካ ድክመት? ሁለት ነገር ነው። አንደኛ ኢህአዴግን የፖለቲካው ድክመት ብቻ አይደለም የጣላቸው፣ በሀብትም ሰከሩ። ሀብታም በመሆኑ መስከር አለ አይደለም? የሰከረ ሰው ይወድቅ የለም ከመጠን በላይ። ስለዚህ ህወሓቶች የፖለቲካ እምነታችን ነው የሚለውን እሱን ለማስረጽ ብቻም አይደለም የተንቀሳቀሱት። እኔ እንግዲህ ከ83 ዓመተ ምህረት ደርግ ስርዓት ወድቆ ኢህአዴጎች ስልጣን ላይ ከወጡበት ጊዜ ጀምሮ ነው የማውቃቸው። ከሽግግሩ የቻርተር ጉባኤ ከሚባለው ጀምሮ ነው የምንታወቀው። ስለዚህ በዚህ ሁሉ ሂደት ውስጥ እነሱ አንዱን ባልደረባቸውን ምን አሉ የትግል ጓዳቸውን ብዙ ስኳር ለመደና ወደቀ አሉ። በወቅቱ ጠቅላይ ሚኒስትር የነበሩትን እንዲሁ በቀላሉ እኮ ነው የገፈተሯቸው። ምን ነው ቢባሉ አይ ብዙ ስኳር ለምደው ነው። ድሮ እንኳን ጎበዝ ታጋይ ነበረ፣ አሁን ስልጣን ላይ ሲመጣ ደግሞ ስኳር ለመደ፣ ጣፋጭ ነገር ለመደ ማለት ነው። እንግዲህ ምንድን ነው ብዙ ትርጉም አለው። ስለዚህ ህወሓቶች ያመኑበትን የፖለቲካ መንፈስ ወይም አቋም በሀገሪቷ ውስጥ ማስረት ብቻ ሳይሆን ጥቅም ፍለጋም ውስጥ ገቡ። ጥቅም ፍለጋውም እንዲሁ የሰው ልጅ መቼም ቢያገኝ አይጠላም አይደለም፣ የተጋነነ ዝርፊያ ውስጥ ገቡ። እያልን እኛ ከችግር ጊዜ ጀምሮ አብሮን የነበርን ይሄ አቅጣጫ የውድቀት አቅጣጫ ነው። ለኢትዮጵያ ህዝብ በአደባባይ የገባችሁትን ቃል እያጠፋችሁ ነው። መጀመሪያ ኢትዮጵያን ወደ ዴሞክራሲ ፈለግ እናስገባታለን ነው ያሉት። እኔን ያጓጓኝ እሱ ነው። ለምሳሌ ያኔ ሽግግሩ ቻርተር በፈለገው አጋጣሚ የገባው እዚያ ላይ ቃል የተገባባ ነው። ኢትዮጵያን ወደ ዴሞክራሲያዊ መድበለ ፓርቲ ዴሞክራሲያዊ ፈለግ ውስጥ እንከታታለን። በአንድ ዓመት ተኩል ውስጥ አገር አቀፍ ምርጫ ተቋቁሞ ተካሂዶ
ላሸነፈው ስልጣን እናስርከባለ ነው የተባለው። ይሄ የሚያጓጓ ነው። ኦኬ ከደርግ መድፍስማዊ አገዛዝ የፌደራላዊ ስርዓቱንም ንጉሳዊ አገዛዝ ላየን ሰዎች ይሄ ትልቅ የሚያጓጓ ነው። ስለዚህ እነሱን የጣላቸው አንክ ከምግባ በላይ አገሪቷን ሀብት በዚያም በዚህም ብለው ለግል ጥቅም ለቡድን ጥቅም ማዋላቸውና በዚህም ጨርሶ ምንድን ነው ምን ተፍረት በሌለበት የራሳቸውንም ክብር በማይጠብቅ ደረጃ አንሶ መገኘታቸው ነው አንዱ። ሌላኛው ያው የፖለቲካ ቀኖናቸው ያው አብዮታዊ ዲሞክራሲ የሚባለውን እሱን ነው የምንከተለው አሉ። አብዮታዊ ዲሞክራሲ ደግሞ የቀረውን ሁሉ ረግጦ ለመግዛት የሚያመች ርዕዮተ ዓለም ነው። አብዮታዊ ዲሞክራሲ ማለት እኮ ኮሚኒዝም ማለት ነው። አብዮታዊ ዲሞክራሲ ማለት እኮ የዲሞክራቲክ ሴንትራሊዝም የዲሞክራሲያዊ ማዕከላዊነት፣ አንድ ጊዜ ማዕከላዊ አመራሩ እነሱ በአንድ ጉዳይ ላይ ከወሰነ ያ እንዳለ ለሁሉም ይወርዳል። ከዛች ውስጥ የሚወጣ ሰው የለም። ከወጣ ደግሞ ያጠፉታል ያሰጉዱታል። እና የዚህን አይነት ፖለቲካ እየተከተሉ ይሄ ደግሞ ገደብ የለሽ ነው ለሀብት ተገዥ መሆንና አገሪቷን ራሳቸው የሚያስተዳድሩትን ሀገር መዝረፍ። አንተ ቤትን ትዘርፋለህ እንዴ? የራስን እኮ መዝረፍ ማለት ነው። አንድ መንግስት ማለት ለሀገር ከፍተኛ ኃላፊነት ያለው ነው። እሱ ራሱ ይሰርቃል መልሶ የራሱን ኃላፊነት ይዞ የሚሆነውን። እና ይሄ ነው የጣላቸው። መዋት ከምችሉት በላይ ጎረሱ። መዋት ከምችል በላይ ጎረሰ ሰው ያንቀዋል አይደለም? ኦኬ መታነቅም እኮ በመቅጽበት ይገላል። በዚህ ልመሰል ይችላል። ከአቅም በላይ መጠቀም ከምችሉት በላይ አገሪቷን ዘረፉ። ጓደኛ ወገኖቻቸውን ሁሉ በዚህ ተባባሪ እንዲሆን አረጉ። የኢትዮጵያ ሕዝብ ደግሞ ተሸክሞ ሲበቃው ሆይ ብሎ ወጥቶ ይሄ 50 ዓመት አንዳንድ የሚሉት አባባል ነበረ። ይሄ ጅል ደርግ እንኳን 17 ዓመት የገዛውን እኛ 50 ዓመት መቆየት ያቅተናል እንዴ? ነው እኮ የሚሉት እኮ እኛም እየሰማን። ስለዚህ ያ ሁሉ የእንባዊ ካብ ሆነ። ከህዝብ አንድ ጦር ሰራዊት ከጦር ሰራዊት ጋር ነው እንጂ የሚዋጋው፣ አንድ ጦር ሰራዊት ከህዝብ ጋር አዋጋም። ያ ደግሞ አሸናፊ ሆኖ አያውቅም። ከኢትዮጵያ ህዝብ ጋር ነው የተዋጉት እስከ መጨረሻቸው። ለኢትዮጵያ ሰራዊት ላይ ተኩሰው ጥቃት እስከሚያደርሱ ነገር ድረስ እኮ የሄዱት እነሱ ከኢትዮጵያ ህዝብ ጋር ነው እኮ የተዋጉት። ሰራዊት ለሰራዊት ነው ግንባር ገጥሞ የሚዋጋው። ያ ደግሞ ያው የውድቀት መጨረሻ ነው። ወደዚህ አሁን ወዳለንበት የለውጥ መንግስት ላመጣዎት ነው። በተለይ ደግሞ የኢትዮጵያ ህዝብ እንግዲህ እርስዎን በጠቀሱበት አግባብ ተስፋ የሚሰጥ ነው፣ የሚያጓጓ ጉዳይ ነው ብሎ ተቀብሎታል። በተለይ ቀደም ያለው ስርዓት እሱ ያን ስርዓት ከሚገዛን ሰይጣን የሚግዛን እያለ ስለነበረ ህብረተሰቡ በቀላሉ እንዲቀበላቸው ሆኗል። የለውጥ መንግስቱንም እንዲሁ ብዙ ሰዎች፣ አብዛኛው የኢትዮጵያ ህዝብ በጭብጨባና በእልልታ የተቀበለው መንግስት ነው። የለውጡ መንግስት በተደረገለት ጭብጨባና በተደረገለት ድጋፍ ልክ ሂዷል ወይስ ተገንቷል ብለው ያምናሉ? እንግዲህ ለተቀማጭ ሰማይ ቅርቡ ነው ይባላሉ እኮ ኢትዮጵያውያን። በጥንቃቄ ነው የሚያዩት ሁሉንም ነገር። ከመፍረድ በፊት ጥንቃቄ ያስፈልጋል። እና የለውጡ መንግስት ቁንጮ ወይም የበላይ አመራሩ መቼም ለዚህ ሀገር መልካም እንደሚያስብ እምነት አለኝ። አንድን ሰው ከምናገረውና ከምፈጽሞ አይደለም የምትፈርድበት ወይ የምትፈርድለት፣ ከምናገረው ደግሞ ተግባር ላይ ከሚያውለው እና ላለፉት ወደ 3 ዓመት የምጠጋ ጊዜ ነው አሁን የተናገሩትን ለመፈጸም
የምንቀሳቀሱ የበላይ መሪ አሉ። ያ ማለት መጀመሪያ በአንድ እጅ አይጨበጨብም። አንድ መሪ ማለት እኮ አስተባብሮ ነው እንጂ የሚመራው። ለብቻው ዝም ብሎማ ካለ ያው ምንድነው አምባገነን ነው ወይም ዲክቴተር ነው። ስለዚህ ኢትዮጵያ ደግሞ እንደምታወቀው በጣም ውስብስብ ሀገር ነች። ህዝቡም ውስብስብ ነው። ያው ምን ቀለማችን ከሞላ ጎደል አንድም ቢሆን አስተሳሰብና የመጡበት አካባቢያዊነት አካባቢኛ ወይም አካባቢነትም የባህሉም ምኑም ሁሉም አንድ አይደለም። ፌዴራሊዝም ተብሎ ደግሞ ሁሉም በየጎራው ራስን አስተዳደር ተብሎ ደግሞ 25 ከዚያ ዓመት በላይ የተቆየበት ነው። እና በዚህ ውስጥ እነዚህ ቅድም መሪ ማለት ማስተባበር ነው ያልኩህን በብቃት መወጣት በኢትዮጵያ ሁኔታ አስቸጋሪ ነው። እኔ ራሴንም እሳቸው ቦታ ባስቀምጥ ብዙ መልካም ብዙ አስተሳሰብ ብዙ የሚመኘው ጽጉሩ ነገሮች ሊኖሩ ይችላሉ። ግን ያንን በዚህ አይነት የሚያስብ ደግሞ መብዛት አለበት። ቀን በአደባባይ የሚያስደስት ንግግር ተናግሮ ብሎ ማታ ምዶልት መሆን አለበት። እና የዚህ አይነት ስሜቶች ያሉበት ሀገር ነው ይሄ። በአደባባይ የምነገረውና በእውን ተግባር ላይ በምደረገው መካከል ልዩነቶች አሉ። የኢትዮጵያን ሕዝብ ስጋት ውስጥ የሚከቱ አስተሳሰቦችም አንዳንዴ የሚሰነዝሩ አሉ። ተመልሶ ደግሞ ጽጉሩም የሆነ ተስፋ ሰጪ የሆነ ነገርም ሲያወሩ የሚሰሙ አሉ። እዚህም በዚህ መካከል የተጠበቀውን ያህል በዚያ በመጀመሪያ ንግግራቸው መቼም አስቀምጠውታል እኮ ራዕያቸው አይደለም የመጀመሪያ ንግግር። ያንን እንደተመኙት ተግባራዊ ለማድረግ እኔ ብዙ ምንድን ነው ተግዳሮቶች እንዳሉ ነው የሚሰማኝ። ይሄ በዚህ እዚህ ቦታ አንድ ቦታ አንድ ቦገምል ነገሳት አለ፣ እሱን ለማጥፋት መሮጥ አለ። ቀጥሎ ደግሞ ሌላ ያልታሰበ ነገር ሁሉ የሚከሰትበት ሀገር ነው ኢትዮጵያ ውስጥ። የህወሓቶቹ መቼም የለየለት ነው። አንዴውኑ ስልጣን ላይ ከወጡ በኋላ እኛ ካልነው ከወጣ አንፈልግም ብለው በፌዴራል መንግስት ጉዳይ ውስጥ እኛ እንደውም አንሳተፍም ብለው እኮ ነው ትግራይ ሄዱት። እነሱ እንዲህ የለየላቸው መቼ ይፈነዳል፣ መቼ ወደ ግጭት እንገባለን እያል ሁላችንን በስጋት ውስጥ ይዘውን ቆዩ። እሱ እንዳለ ሌላ ደግሞ በዚህ በኩል ይፈነዳል፣ መተከል ይባላል። በዚህ ሌላ ደግሞ ነው ወለጋ ይባላል፣ ሌላው ሶማሌና አፋር መሀል ግጭት ይባላል። ስለዚህ ይህን ሁሉ መቼም ሁሉም በትብብር መፍትሄ ለመፈለግ አብሮ ያስባል አብሮ ያቅዳል የሚል ሙሉ እምነት በሌለኝ ሁኔታ የተገባውን ቃል በሚፈልጉት ደረጃ እና መጠን ለማከናወን እዚህ ሀገር ብዙ ተግዳሮቶች እንዳሉ ነው የምታየኝ። ስለዚህ እንግዲህ ከዚህ ውስጥ ለመውጣት ያው ስቴች ፊታችን ምርጫ አለ። በዚያ ምርጫው እንኳን ግማሹማ ህገወጥ መንግስት ነህ ይላል። ህገወጥ ነህ እየተባለ እየተዛተብህ በምን አይነት የተረጋጋ ልቦና ነው ይህንን የውስጥም የውጭም ተፈታታኝ ያለባትን ሀገር በሚፈለገው በራዕዩ መሰረት ይዞ ለመዝለቅ ተዋናዩ ብዙ ነው። ስንቱን አርግበህ ስንቱን ተቆጣጥረህ ትችላለህ? ስለዚህ የሁሉንም መረባረብ ይጠይቃል የኢትዮጵያ ሁኔታ። ግን ባለው ሁኔታ ማንም ተአምር ሰሪ አሁን ነው አመራሩ ሊሰጥ ከሚችለው የተሻለ መፍትሄ ይሰጣል የሚል እምነት የለኝም። እንደ ሰብአዊ ፍጡር ማለት ነው። እንደ ሰብአዊ ፍጡር ሁላችንም ያመቸም የኃላፊነቱ በላያችን ላይ እንደሚወድቅ
ይወድቃል ብለን ስለማናስብ ፍጹም የሆነ መፍትሄዎች አሉን ብለን መናገር እንችላለን። ግን ያንን ሀሳብ ተግባር ላይ ለመዋል ስንሞክር ነው ጣጣው የሚመጣው። ጣጣው ያኔ ነው ምን እንትን የሚባለው። ስለዚህ ትዕግስት ይፈልጋል። የኢትዮጵያ ሁኔታ ትዕግስተኛ ብልህነትን ጨምሮ ያስፈልጋል። ፕሮፌሰር፣ እንግዲህ እርስዎ በሽግግር መንግስት ጊዜ የትምህርት ሚኒስቴር ምክትል ሚኒስትር ሆነው አገልግለዋል። እያገለገሉ በነበሩበት ሰዓት ግን ከጠቅላይ ሚኒስትር መለስ ዜናዊ በቅርብ አማካሪ የነበሩ ሰው ቀጥታ መጥተው እርስዎ ከዚያ ስራ እንዲለቁ ያደረጉበት አግባብ አለ። እርስዎም ይሄን አሰራር የፖለቲካ ካቢኔ የሚመራው አሰራር የትምህርት ሂደት እንደማይቀበሉ በማስረዳት የትምህርት ስርዓቱን የለቀቁበት አግባብ እንደነበር የሚታወስ ነው። አሁን ደግሞ የለውጥ መንግስቱን ተከትሎ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ በመሆን እያገለገሉ ነው። የሁለቱን የኃላፊነት ቦታዎች እንዴት ነው ያገኟቸው? እንዴት አዩቸው? ትምህርት ሚኒስቴር እኔ ኃላፊነት ሶስት በዚያ በእርስ በርስ ጦርነቱ ከተጎዱት ተቋማት አንዱ እና ዋነኛው ትምህርት ተቋም ነው። በትግራይ በአማራ ክልል የዚህ እርስ በርስ ጦርነቱ በደረሰባቸው አካባቢዎች ከፍተኛ የትምህርት ቤቶች ውድመት፣ የንብረት ውድመት ነውና የነበረው እሱን የማቋቋም ተግባር ነው እኔ ይዤ ወደ ትምህርት ሚኒስቴር የገባሁት። ከሱም ደግሞ ቀጥሎ የትምህርት ስርዓቱንም እንደገና ፈትሾ የተሻለ የትምህርት ስርዓት መዘርጋት እንደዚሁም አንዱ ተግባሬ ነው የነበረው። የመጀመሪያውን ከሞላ ጎደል ተወጥቼዋለሁ ማለት ይቻላል። ምክንያቱም የፈረሰ ህንፃ ካለ መገንባት ነው። ትምህርት ቤት ውስጥ የወደመ ነገር ካለ መቀመጫው፣ ቤተ መጻሕፍቱ፣ ምንም ክሎ መልሶ ማቋቋም ነው። ለሱ ዋናው ገንዘብ ነው። ገንዘብ ደግሞ ያኔ የኢትዮጵያን መልሶ ለማቋቋም ተብሎ ከውጭም እርዳታዎች ሁሉ ይገቡ ነበርና ያከናወን ማንን አከናወን ከሞላ ጎደል ተችሏል። ቀጥሎ የነበረው የትምህርት ስርዓቱን ገምግሞ ኢህአዴግ ተጽዕኖ ያሳርፎ ምንም መስማማት ያልቻልኩት ማለት ካሪኩለሙን ምንድን ነው የትምህርት ስርዓቱን እንደገና ገምግመን ለማደስ የምናደርገውን ጥረት ከኛ እጅ ወደ 6 ወር ያህል ሰርቻለሁ። አንድ ኮሚቴ በማስ ትምህርት ሚኒስቴር ብዙ መምሪያዎች አሉት። የሁሉንም መምሪያ ባለሙያዎች በመያዝ በሳምንት ቅዳሜ ከስራ ሰዓት ውጪ እየተሰራ ወደ 6 ወር ያህል የተደረገውን ግምገማ እና ወደ መፍትሄ ሀሳቡ ልንገባ ስንል አይ ይህንንማ በአንተ እጅ አይሰራም ተብሎ በጠቅላይ ሚኒስትሩ ቢሮ ነው የዚህ አይነት ስራ መሰራት አለበት ተብሎ ኃላፊነት የወሰዱ ሰው አሁንም በህይወት አሉ፣ ግን በሹመት ላይ አይደሉም። እና ስለዚህ አንዱ እሱ ነው። በዚያም ምክንያት በኢትዮጵያ ትምህርት ስርዓት ውስጥ ይሄ የእንግሊዞቹን ስርዓት እንደወረደ አምጥተው እንግሊዞቹን እንደወረደ የሚያመጡበት ምክንያት የውሃቶች ትልቁ ማዕከላቸው ለንደን ነው የነበረው። ትልቅ ንብረት አላቸው። በብዙ መቶ ሚሊዮኖች ዋጋ ያለው ማዕከል አላቸው። ስለዚህ እዚያ ነው ብዙ የዲፕሎማሲ ስራውም እርዳታ ማሰባሰቡም ጦር ቅኝቱም መሳሪያ መግዢውም ሁሉ ከዚያ መሰለኝ። እንትን አቶ መለስም ኢትዮጵያ ውስጥ መንግስት ለማቋቋም መሄዴ ነው ብለው ጋዜጣዊ መግለጫ ሰጥተው የሄዱት እዚያው ተቋም ላይ ነው። ጋዜጣቸውን ጠርተው ሆቴልም አይደለም። ለዚህ የሚበቃ አይነት ነው የተደራጀ ተቋም እኮ አላቸው። አሁን ያለበት ሁኔታ ባላቅም ያኔ በሽግሩ ጊዜ አንድ ጊዜ እጄ ለስራ ጉዳይ ውጭ በሄድኩበት ጊዜ አስጎብኝተውኛል። ያየሁትን ነው የምናገረው። እና ትልቅ ተቋም ነው በለንደን መሀል ከተማ ውስጥ እንግዲህ ምን ያህል ዋጋ እንደምኖረው መገመት ይቻላል። ስለዚህ ይህንን ኦ ሌቭል ኤ ሌቭል የሚባለውን
አንድ ተማሪ አንድ ጻን ልጅ 10ኛ ክፍል ሲደርስ ሁለተኛ ደረጃ እንደጨረሰ ይቆጠራል። ስለዚህ መለያችን ይሄ ነው። ይሄ ስልጣን ተሰጣው ምን ተባለ? ምን ይሄ ስልጣን የሚባለው ከስንት ወራት በኋላ የመጣ እኮ ነው። ስልጣን ምን አለ እኮ ምክትል ዋና ዳይሬክተር ምናምን ማለት መንግስት ከሚሰጣቸው ሹመት ከሚባሉት ውስጥ የመጨረሻው ነው። ከዚያ በታች የለም። ከዚያ በታች መምሪያ ኃላፊ ነው። እና ይህችም ሹመት ሆነችና እና ይህንን ዝም ብለው እንደው ሲቸረችሩ ሲያገላብጡ እናያለን። እኔ ያ መስሪያ ቤት የሚሰራው ስራ ይሄ ነው የምለው ነው እንጂ ያጓጓኝ በአስተዋጽኦ ባረግ ማለት ነው። ሌላ ደግሞ በሰለጠነ ዓለም ከአንድ ፓርቲ አባልነት ወጥቶ አገርን ማገልገል የተለመደ ነው። አሁን ዲሞክራቶች ስልጣን ያዙ አሜሪካ ነገር፣ ስንቱ ሪፐብሊካን ነው ስልጣን ላይ ያለው አሁን የሚሰራው በስልጣን ቦታዎች። የአዲሱ ፓርቲ መሪ ማን ነው? ፕሬዚዳንት ባይደን እኮ በፓርቲ መስመር መሾም የሚችሉት በጣም ቢበዛ 2000 ሰው ብቻ ነው፣ 2000 ቦታ ብቻ ነው አሜሪካንን በሚያህል መንግስት መዋቅር ውስጥ። የቀረው ሁሉም ባለሙያ ነው የሚሰራው፣ የዛኛውን ፓርቲ ይሁን ኮሚኒስቶችም እንዳሉ ታውቃለህ፣ አሜሪካን ይሁን ምንም ይሁን። ስለዚህ ይሄ ከፓርቲ መስመር ወጥቶ አገርን ማገልገል ሄዶ ያልተቀበለህ ፓርቲ ውስጥ እዚያ ገብተሃል ማለት እኔን ብልጽግና በየነ የኔ አባል ነው ብሎ ያውቃል? ፕሮፌሰር በየነ ጴጥሮስ የሰደፓ ሊቀመንበር በዚህ በፖሊሲ ጥናት ኢንስቲትዩት ምክትል ዳይሬክተር እንዲሆኑ ተሰይመዋል ነው እኮ የተባሉ። የሰደፓ ሊቀመንበር በየነ ጴጥሮስ እና እሱ ብልጽግና ውስጥ ገባሁ ያሰኛል። ፓርቲውም እኮ አልተቀበለኝም፣ እኔም ተቀበሉኝ አላልኩም። አለ ብለው ያምናሉ? እንደው የመንግስት አቋም ያለው ፓርቲ አለ ብለው ያምናሉ? መንግስት ለመሆን የሚበቃ ፓርቲ? እኔ የዚህ አይነት ዝም ብሎ የገዘፈ ምኞት ይዘን አንሄድም። የኢትዮጵያን ሁኔታ እናውቃለን። ኦኬ፣ እኔ ሰማይ አወርዳለሁ ብሎ ቃል የሚገቡ ፓርቲዎች እንዳሉ አውቃለሁ። በኢትዮጵያ ውስጥ በቃ እኛ ያለው ነው መፍትሄው ብለው ምን ብሎ የሚገዘቱ እንዳሉ አዳምጣለሁ። ነገር ግን የኢትዮጵያ ሁኔታ ብዙ ትዕግስት የሚጠይቅ ነው። እንደውም እኛ ከዚህ ምርጫ በኋላ የሚመጣው መንግስት ማንም ፓርቲ እንግዲህ በ50 ሲደመር አንድ ከመቶ ያገኘ ነው መንግስት የሚያቋቁመው። እሱን ማቋቋም ካቃተው ከሌላዎቹ ጋር የጥምር መንግስት ለመመስረት ይደራደራል። ተስፋ አለኝ። እስቲ እንደዚህ አይነት ነገር ከተፈጠረም አንድ ልዩ ክስተት ነው ለኢትዮጵያ ፖለቲካ። ኦኬ፣ ያም ቢሆን አሁንም እኛ ምንለው ከዚህ ከምርጫ በኋላ የሚቋቋመው መንግስት የብሔራዊ አንድነት መንግስት መሆን አለበት ነው ምንለው። የአንድ ፓርቲ መንግስት መሆን የለበትም። ቢያሸንፍም አንድ ፓርቲ ቢያሸንፍም ሌሎች ፓርቲዎቹ መጋበዝ አለበት በመንግስቱ ውስጥ። ለምን? የፊታችን ያለው 5 ዓመታት ትክክለኛ የመሸጋገሪያ ጊዜ መሆን አለበት። ህገ መንግስቱ የሚከለስበት የሚስተካከልበት፣ የዲሞክራሲያዊ ስርዓት መደላደሉ አንዴም ለሁሌም አሁን ያሉት ቅሬታዎች ሁሉ ቢኖሩ የሚስተካከሉበት፣ ይሄ ብሔራዊ መግባባት ውይይቶች የሚካሄዱበት በስፋት። ከዚያ በኋላ ሁሉም ፓርቲ በየራሱ በሚቀጥለው ከአምስት ዓመት በኋላ ነው በየራሱ ተወዳድሮ መንግስት ለመሆን መንቀሳቀስ ያለበት። ምርጫ ቀርቧል። ብዙ ሰፋ ያለው ጉዳያችን አንስተናል በውይይታችን። ምንድን ነው ምን ስጋት አለዎት? ምን ይገጥማል ብለው ያስባሉ? ወይስ ደግሞ እንዲሁ ይሆናል ወይ ብለው የሚያስቡት ነገር አለ ወይ? ሀገር በተለያየ በውጭም በውስጥም ብለው ቅድም ስለጠቀሱት የሱዳንንም ሁሉንም ታሳቢ አድርገው ተናግረዋል በሚል ሳቢ ወስጄ ነው። እና ምንድን ነው የሚታየዎት ስጋት? ምን አለ ወይ? እኔ መቼም ከችግር ውስጥ እቺ ሀገር ወጥታ አታውቅም። ከዚህ በፊት የነበሩት ምርጫዎቹም ያለ ኩሽታ አይደለም ምርጫ የተባሉት።
እኛ ከዚህ በፊት ምርጫ ሰዓት ደረሰ ሲባል ጦርነት ኢህአዴግ እንደሚያውጅብን ነው ወደ ምርጫ ሲንገባ አፈና ነው ቁረጣ ነው ወረጃው ግልበጣ ነው ግድያ ነው እሱን እያየን ነው እኮ ሁሉ እያየን ነው የመጣ ነው እና በግልም ሆነ በብዱን ሽብር ሲፈጠርብን ነው ይኖር ነው ስለዚህ አሁንም ያለው ሁኔታ ቢሆን እዚያም እዚህ መንገጫገጭ ነው መነታረክ ሁሉ አሉ እና ያም ሆኖ እኔ ከሀምሳ ከመቶ በላይ ህዝብ ድምፅ የሚሰጥበት ሁኔታ አለ ነው ብሎ በኢትዮጵያ የትም ሀገር ቢሆን መቶ በመቶ ድምፅ የሚሰጠው ዜጋ ሁሉ ሰጥቶ አያውቅም። የትም የአንድ ሀገር እኮ ዘንድሮ እኮ ድምፅ ሰጠው አርባ ከመቶ ብቻ ነው ድምፅ መስጠት ከሚችለው ውጭ ይባላሉ እኮ ይሄ ዴሞክራሲ የሰፈነባቸው ሀገሮች የሚባሉት። እንደው እንደ አሁን እንደ አሜሪካኑ ምርጫ ብዙ ፍጥጫ ያለው ሲሆን ሰው ይወጣል። ለመጀመሪያ ጊዜ ከፍተኛ ቁጥር ያለው ከ150 ሚሊዮን በላይ ይወጣው አሁን ነው አሜሪካ ነገር። ከዚያ በፊት 100 ሚሊዮንም የሚገባበት ብዙ ጊዜ አይደለም። ስለዚህ በኢትዮጵያም ውስጥ ሁሉም ድምፅ ሊሰጥ የሚችል ወደ 50 ሚሊዮን በላይ ነው ነው እየተባልኩ ያለሁት ያሉ ድምፅ መስጠት ነው የሚችልበት አመቺ ሁኔታ ላይኖር ይችላል። አሁን የትግራይ ሁኔታ እሺ ይቆይ ተብሏል። ከዚህ በፊት የሶማሊያ ክልል ይቆይ የተባለ ነበር የኖረው አስታውሳለሁ። ሶማሊያ ክልል ውስጥ አንድ ጊዜ ከቀረው ኢትዮጵያ ጋር አይደረግም ነበር ምርጫዎች እና ስለዚህ እኔ ብዙም ስጋት የለኝም። አሰላለፉ ምናልባት ፕሮፌሰር እዚህ ላይ ሰዎች የሚያነሱት አንደኛው የብሔር አሰላለፍ ይዟል፣ ሌላኛው ደግሞ ሃይማኖታዊ መልክ እየያዘ መጥቷል የሚል ስጋት ስለተነሳ ነው ይህን ጉዳይ ለማንሳት የፈለጉት። በተለይ ደግሞ አዲስ አበባ እንዲሁም ከአዲስ አበባና ድሬዳዋ ከሌሎች ክልሎች በተለየ መደረጉ እንዲሁም ብዙ ሰዎች በስጋት ስለሚያነሱት ይህን ታሳቢ ያደርጉልኛል ብዬ ነው ያነሳው ጥያቄ። ምናልባት እንግዲህ ስጋት ለለ ኑሮ የለም በስጋትም ውስጥ ለሀገር የሚበጅ ነገር ሊሰሩ የቆረጡ ወገኖች እስካሉ ድረስ ይሄ ህጋዊነት የሌለው መንግስት ነው ኢትዮጵያን የሚያስተዳድረው ምናምን የምለው ያችን ሸክም መጣል አለብን። ያ አንድ ተገቢ የሆነ እርምጃ ነው። ከእንግዲህ ማንም እየተነሳ ጊዜ ያለፈበት ህጋዊ መንግስት ነው ምናምን በምልበት ሁኔታ እቺ ሀገር መቆየት የለባትም። ስለዚህ ምንም ድሮ ስርቆት የሌለው ማጭበርበር የሌለው በዓለም ውስጥ ከፍተኛ ስልጣኔ የደረሰው አገር ከአሜሪካን የሚበልጥ አለ እንደ ይሄ እንደ እብድ የሚሆነው ትራምፕ ምርጫ ተጭበርብሯል ብሎ አይደለም እንደ የሀገሪቷን ከፍተኛ የህግ መወሰኛውን ምኩራብ ሄዶ በዱርዎች እስከጠቀጠውና የፓርላማ ሴኔተር አባላት እንደ ድመት እንደምንድነው እንደ አይጥ ምናምን ውስጥ እንደሸሸጉ ካገኘን እንገለናቸዋለን የሚል አመፅ ተካሄደው። ያም እኮ አለ የትም ሀገር ምርጫ ተሰርቋል በትክክል አልተካሄደም ምናምን የሚባለው ነገር አለ። መጠኑ ነው እኮ የሚሰፋውና የሚጠበው። ስለዚህ በዚህ ሁሉ አንፈታም። የተገኘችዋን ይዘን የተሻለ ውጤት ለማስመዝገብ በቀጣዩ እንንቀሳቀሳለን። አመሰግናለሁ። በመጨረሻ ያለው ጋዜጠኛ ወይ በዚህ አግባባን ስተል ቢሆን ወይም ደግሞ የቀርቶኛል የሚሉት ካለ እሱን ጨርሱ። እኔ ብዙም የቀረኝ የለም፣ ግን ዋናው ከኢትዮጵያውያን የምጠበቀው ምንድነው ይሄ ፖዚቲቭ ቲንኪንግ ገንቢ አስተሳሰብ፣ ከጨለምተኝነት ብንወጣ ይሻላል። ሁለተኛ ደግሞ ይሄ የአድማ ፖለቲካ ኮንስፒረሲ የሚባል አለም ነገሌ ገሌ እኮ እንዲያርገውም እንዲያርገውም እንዲያርገው ነው ገሌ ገሌ እንዲያርገው ነው ከሚባለውም ከዚህ ከአድማ አስተሳሰብም ኢትዮጵያውያን ልንወጣ ይገባል። በተለይ የተማርነ ያለው ምንድነው ይባለው አንዳንዴ ምሁር ይባላል፣ ምሁር እንኳን ገላጭ አይደለም። ብቻ ቀለም ቀሰምኩ የሚለው እሱ ነው እና ህዝቡን ያውቅልሃለሁ እያለ ከአንዱ ችግር ወደ ሌላ እየደወለ የሚያስቸግረን እሱ ይህንን እዚህ የሸረባ የተንኮል
መሰሪ ነገር እዛም እዚህም የተጎነጎነ ነው ከምለው ወጥቶ መልካም ነገር ሚዛን ይደፋል የምል አብዛኛው ኢትዮጵያውያን ለመልካም እንደሚያስቡ እንደተኛ እርግጠኛ ነኝ።